I'm not
ዝማሬ መላእክትን ያሰማልን ለመዘምራኑ ዝማሬ መላእክትን ያሰማልን እግዚአብሔር በሕይወት በጤና ይጠብቀልን ለቁስላችን ፈውስ መድኃኒት ስለተደረገ ለሞታችን ሕይወት መድኃኒት ስላገኘን ለውድቀታችን መነሳት መድኃኒት ስላገኘን ለተቆረጠው ተስፋ መቀጠያ መድኃኒት ስላገኘን ለጨጨ በጨለማ ውስጥ ለነበርነው መድኃኒት የሆነው ብርሃን ስለበራልን በአጠቃላይ በእኛና በእግዚአብሔር መካከል ለነበረው የጠብ ግርግዳ እንደ መሰላልነት መድኃኒት ወደ ራሱ ከራሱ ጋር ስላስታረቀን ዛሬ ጥንተ ስቅለቱን በማሰብ የመድኃኒዓለምን ታቦት አጅበን እዚህ ቦታ ተገኝተን ሁላችንም በደስታ እግዚአብሔርን እያመሰገንን ነው። ይህን ላደረገ ለእግዚአብሔር ክብር ምስጋና ይግባው። አዎ ዛሬ ያልተፈወሰ የለም፣ ያልዳነም የለም፣ ዋጋ ያልተከፈለለትም የለም፣ ካሳ ያልተከፈለለት የለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ የእኛን ራቁትነት ለመሸፈን ሲል ራቁቱን በደረቅ እንጨት እኛን ለማለምለም ተሰቅሏልና ይህንን ፍቅሩን፣ ይህንን ቸርነቱን፣ ይህንን ጸጋውን በማሰብ ነው እዚህ የተገኘ ነው። እነዚያ ለሰው ልጆች ጸጋ ያደሉት እጆቹ በችንካር ላይ ሲውሉ፣ እነዚያ የሰው ልጆችን በገነት ውስጥ እንዲመላለስ የፈቀዱ እግሮቹ፣ አዎ እኔና እናንተን ለማስተማር ከገሊላ እስከ ኢየሩሳሌም ሲመላለስ የነበረው እግሮቹ፣ ወደ ሕይወት ሊመራን የተፋጠነው እግሮቹ በችንካር ላይ የዋሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ውለታ በማሰብ ነው እዚህ የተገኘ ነው ወገኖች። ይህ ፍቅር መቼውም ነው የሚጠፋ ፍቅር አይደለም። ከዚህ የሚበልጥም ፍቅር የለም። ራስን መስዋዕት አድርጎ ከመስጠት በላይ ፍቅር የለም። ዛሬ እኔና እናንተ ለስጋችንም ለነፍሳችንም ለሚሆን ለማንኛውም ችግራችን ፈውስ የሚሆን መድኃኒት አለ። እርሱ ማን ነው? እርሱ ማን ነው? ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒ ዓለም ነው፣ የዓለም መድኃኒት። ይህ ቸር አባት፣ ይህ ቸር አዳኝ፣ ይህ ቸር እረኛችን ነው። እንግዲህ እኔና እናንተን በቤቱ ሰብስቦ እነሆ በዛሬው ዕለት በጸጋው እየባረከን በቸርነቱ እያለበሰን ሕይወታችንን ሰላማዊና የተረጋጋ እንዲሆን ውስጣዊ ጭንቀታችን እንዲወገድ ሸክማችን እንዲቀልልን ሐሳባችን እንዲፈጸምልን በአጠቃላይ እርሱ ከእኛ ጋር ሆኖ የእኛ አስተዳዳሪ፣ የእኛ መሪ፣ የእኛ መድኃኒት፣ የእኛ ምንጭ ሆኖ የእኛ ምግብ ሆኖ በሕይወታችን እንዲመራን ልባችንን ከፍተን ስለፈቀድንለት በልባችን ዙፋን ላይ እንዲነግስ ስለፈቀድንለት እየባረከን ይገኛል። እዚህ ለመምጣት ጊዜያችሁን ጉልበታችሁንና ገንዘባችሁን መስዋዕት አድርጋችኋል። ይህ ታዲያ በእግዚአብሔር ቤት ትልቅ በረከትን ያስገኛል። በከንቱ የሚቀር አይደለም ወገኖቼ። ወደዚህ ስንመጣ ከነበረን ይልቅ ስንመለስ የተሻለ ነገርን ይዘን እንሄዳለን። ይህ ላደረገ ለእግዚአብሔር ክብር ምስጋና ይግባው። አዎ ዘመናትን በዘመናት እየቀየረ እኔና እናንተን ከዘመናት ወደ ዘመናት እያሸጋገረ የጊዜ ባለቤት የሆነው አምላካችን ለዛሬ አብቅቶናል። እንዲሁ በመካከላችን ማንንም ሳያጎድል በሕይወትና በጤና ቆይቶ ለሚመጣውም ዓመት ጥንተ ስቅለቱ አገናኝቶን እንዲህ በደመቀ ሁኔታ እንድናከብር የቸሩ መድኃኒዓለም መልካም ፈቃድ ይሁንልን። ሁላችሁም በልባችሁ ውስጥ ላለው ጭንቀታችሁ ቀላል መፍትሄ አለ። ሰው የማይፈታው፣ እውቀት የማይፈታው፣ ጉልበት የማይፈታው፣ ገንዘብ የማይፈታውን ሁሉ የሚፈታው ማን ነው? የሚፈታው ማን ነው? እግዚአብሔር ብቻ ነው። ስለዚህ ለመድኃኒዓለም ነግራችሁት ሂዱ። እርሱ የእያንዳንዳችንን ጎደሏችንን ይሞላል፣ የእያንዳንዳችንን ጭንቀት ያስወግዳል፣ የእያንዳንዳችንን ጥያቄ ይመልሳል። ስለዚህ የሚጠበቀው ከኛ ማንኳኳት ብቻ ነው። የሚጠበቀው ከኛ መለመን ብቻ ነው። የሚጠበቀው ከኛ መፈለግ ብቻ ነው። ይህ እንድናደርግ ደግሞ የእናታችን የድንግል ማርያም ረድኤትና በረከት አይለየን። ስውር ምስኪ ከሩቅ የሰማሁት የጌታዬ ድምፁ ከብዙ ካታጉር ርብርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። Yeah.
የልቦና የአይን ፈጽሞ ታውሯል አይኔን ፈውስልኝ በርጠሚዎስ ይላል አብዝቼ ጮሃለው ጌታ ማረኝ ብዬ በውስጤ የታየ የስምረኝ ጌታዬ በውስጤ የታየ የስምረኝ ጌታዬ